baraka naga barinaga barimbaraka naga barinaga barimbaraka naga barinaga barimbaraka naga yawak yawaka uma umama yawak yawaka uma umama kanasinwed kamalkati marre tidebine yawakai baribaraka kan yawakai karunitite yawakai katiriane yawaka galata kenya wakanga ofde nya garani kenya wakala fahago garani kenya wakala fahago garani kenya malka hago garani kenya malka hago garani oromo marti malka hago garani oromo marti malka hago birana babo babo nofo birana babo babo nofo ramelcha melcha nofo biran dagala dagala nofo biran karu karu nofo biran kadima kadima nofo biran daima daima nofo ofo ti wak alfa hages ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የፍርቱ ሚዲያ ተከታታዮች እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጋበዝን ለቻናሉ አዲስ ከሆኑ Subscribe ላይክ ሼር እና ሐሳባችሁን በኮሜንት በኩል እንድታጋሩ እንጠይቃለን። በእያላችሁበት ሆናችሁ አብራችሁን ስለቆያችሁ ከልብ እናመሰግናለን። ዘመድ አዝማድ ተጠራርቶ የባህል ልብስ በመልበስ እርጥብ ሳርና አደይ አበባ በመያዝ ፈጣሪን እናምናለን በፈጠረው ላይ በፈጠራቸው ነገሮች በሙሉ እንደነቃለን ሆያ መሪው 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 ዳይማነኒ ወስያ መሪው ሆያ መሪው የሚሉበት ወቅት ይሬቻ ኢሬቻ በየአመቱ የሚከበር አመታዊ የምስጋና ቀን ነው። ክረምቱ በሰላም ተገባዶ ጸደይ አብቦ ተራራውና ሜዳው አሸብርቆ እንስሳቱ እርጥብ ሳር ግጠው ሲፈነጥዙ በአሮጌው ዘመን የተዘራው በአዲሱ አመት ሲያፈራ የሚስተዋልበት ጊዜ ኢሬቻ። ኢሬቻ የሚከበረው ክረምት ሲወጣ በወንዞች ወይም በሃይቆች ዳርቻ ነው። በሀገር አቀፍ ደረጃ በየአመቱ ኦሮሞዎች ከየአካባቢያቸው ተሰባስበውና ባህላዊ አልባሳት ለብሰው ቄጤማና አደይ አበባ ይዘው በሃይቆችና በወንዞች ዙሪያ ታድመው ያከብራሉ። የኢሬቻ በዓል በቀደም ዘመናት ይከበር የነበረ ሲሆን ማለትም ከ16ኛው ክፍለ ዘመን በፊትም በኦሮሞ ብሔረሰቦች ዘንድ ይከበር እንደነበር የታሪክ ተመራማሪዎች ይገልጻሉ። ታዲያ ከዚያን ጊዜ ጀምሮ ሲወርድ ሲዋረድ አሁን ላይ ደርሷል። ያሁኑ ትውልድም ይህንን ስርዓት እያከበረና ለቀጣዩ ትውልድ እያሳደረ ይገኛል። ሬቺ ወጋ ወጋ ኑ ፈከረብኑ ጋውን ራርሳዲገኝ ኦራፊንፊኔት ይወልጋው የኢሬቻ በዓል በአዲስ አበባ ሆራ ፊንፊኔና በቢሾፍቱ በሚገኘው ሆራር ሰዲ ሃይቅ በተለየ ሁኔታ ይከበራል። ሃይቁ ክብና ስፋት ያለው በመሆኑ ሁሉም ተሰብስቦ ሃይቁ ዙሪያውን ከቦ ሲታይ የሃይቅ ዳርቻው ኢሬቻ የጨለማው ክረምት መሰናበቻ የብራ ወቅት ወይም የብርሃናማው መስከረም መባቻ ስለመሆኑ ነው በልዩ ድምቀት የሚከበረው። በኦሮሞ ትውፊት ይህንን የምስጋና ቀን የሆነውን ኢሬቻን አንዳንድ ኦሮሞዎች ኢሬሳ ከፊሎቹ ደግሞ ዲባዩ በማለት ይጠሩታል። ኢሬቻ የሚለው ቃል በኦሮምኛው ለምለምና እርጥብ ሳር ወይም ቄጤማ የሚል ትርጉም ሲኖረው ይህም ፍሬያማነትና ህይወት በፈጣሪ ጥበቃ እያበበች እየጎመራች ስለመሆኑ ይናገራል። ኢሬቻ ሲከበር ሰዎች ለምለም ቄጤማና አደይ አበባ ይዘው ቢራም በሪኤ አባቦት ደራሪ እያሉ ያዜማሉ። ይህም መስከረም ጠባ አበቦች ፈኩ እንደማለት ነው። በዚህም ኢሬቻ የሚከበረው ጭጋግ ደመናው ተገፎ ሰማዩ ሲጠራ ፀሐይ ሲያበራ ድፍርስ ወንዝ ንጹህ ሲሆን ነው። የኢሬቻ በዓል በአመት ውስጥ ሁለት ጊዜ ይከበራል።
ይህም መስከረም ሲጠባ አደይ ሲፈነዳ የሚከበረው ኢሬቻ ቢራ የመጻው ኢሬቻ ኢሬቻ መልካ ማለትም የወንዝ ዳር ኢሬቻ አንዳንዶች ደግሞ ኢሬቻ ጂጣ ለምለም ኢሬቻ ኢሬቻ ደራራ ማለትም የአደይ አበባ ኢሬቻ በሚል ስያሜዎች ይጠሩታል። ይህም አባገዳዎችና ሀደሲንቄዎች በዓሉን በመምራት በማመስገን አዲሱ ዘመን የሰመረ እንዲሆን ያመሰግናሉ። ሌላኛው ሁለተኛው የኢሬቻ በዓል በበጋ ወቅት የሚከበረው ኢሬቻ ሲሆን ይህም ኢሬቻ ቱሉ በመባል ይታወቃል። በኢሬቻ ቱሉ በአካባቢያቸው ከፍ ወዳለ ተራራ ስፍራ በመሄድ የሚከበር ሲሆን በጋው ተጠራቆ ክረምት መግቢያ ወራት ላይ የሚደረግ ምስጋና ነው። ኢሬቻ ኢሬቻ ተታገሞቲ ወለይ ኢሬቻ ኩያ ኢሬቻ ኢሬቻ የሚጀምረው ከሴቶች ነው። የበዓሉ ምክንያት አንድም የእርቅ መነሻ ነውና በኢሬቻ በዓል ላይም በኦሮሞ የባህል ልብሶች ያጌጡና የተዋቡ ሴቶች፣ ሲቄ የያዙ እናቶች፣ ትንንሽ ሴት ልጆችን ጨምሮ ከፊት ቀድመው እንዲሰለፉ ይደረጋል። ይህም ማለት በዓሉ ቅድሚያ የሚሰጠው ለወጣት ሴቶች፣ ለልጃገረዶች፣ ለእናቶችና ለአባገዳ ሚስቶች ነው። በገዳ ስርዓትና ፍልስፍና ሴቶች እንደ ጻድቃን ይቆጠራሉ። ስለዚህም ቅድሚያ ይሰጣቸዋል። ለባልቴቶችና ለህፃናት ቅድሚያ የሚሰጠውም ለዚህ ሆኖ በተጨማሪ ፈጣሪ ለእነርሱ ምህረት እንደሚያደርግም ይታመናል። ቄጤማ የሚሰጡትም እናቶችና ልጆች የሆኑት ለዚህ ነው። ከኢሬቻ ባሻገር ሰዎች ሲጣሉና ጥሉ ምን ያህል የከረረና የበረታ የሚባል ሲሆን ሴቷ ሲንቂዋን ይዛ እሊሊሊሊ እያለች ከመካከል ከገባች ሁሉም ጥል ያቆማል። ሁከትም ካለ ይረጋጋል። ይህም ሴትን ምክንያት ያደረገ አንዱ የሰላምና የእርቅ መንገድ ነው። ከዚህ ባሻገር አባገዳ ከብቶቹን ነርቶ ወንዝ ሲያሻግር መጀመሪያ በቅርብ ያለች ልጃገረድ በመቀነቷ ወይም በቀሚሷ ወንዙን እንድትመታው ይደረጋል። ከብቶቹን ይዞ የሚሻገረውም ከዚህ በኋላ ነው። በድምሩ ሴቶች በፈጣሪ ፊት ሞገስ ማግኘታቸውን የገዳ አብዛኛው ስርዓት የሚያነሳውና ያንንም የሚናገር ነው። ታዲያ እንዲህ በኢሬቻ በዓልም ሴቶች ከፊት ሆነው መሬዮ እያሉና የተለያዩ ዜማዎችን እያሰሙ ነው ወደ በዓሉ ማክበሪያ ስፍራ የሚያቀኑት። ይህም አመቱን ዞሮ መጣ ቢራ ሆነ የሚል ትርጓሜ ያለው ኢሬቻ በኦሮሞ እምነት የሚከበር የአንድ ቀን በዓል ብቻ ሳይሆን ብዙ ማህበራዊ ፋይዳ አለው። አራት ዋና ዋና ክስተቶች በዓሉን ይከተላሉ። ቀዳሚው በክረምቱ የወንዞች ሙላት ምክንያት ተቆራርጠው የነበሩ ቤተ ዘመዶችና ልዩ ልዩ ጎሳዎች የሚገናኙበት በዓል ነው ኢሬቻ። ብዙ ጊዜ ጋብቻ ሲደረግ በጎሳ መካከል ስለሚሆን በጋብቻ የተዛመዱ ቤተሰቦች ከወንዝ ወዲያና ወዲህ ስለሚሆኑ የወንዙ መጉደል የብስራት ዜና ነው። በዓሉ የአዲስ ዓመት መጀመሪያ ተደርጎ ስለሚቆጠርም መልካም አዲስ ዓመት የሚል የመልካም ምኞት መግለጫም ኢሬቻን ተከትሎ ይጎርፋል። ሌላው ደግሞ የኦሮሞ አባቶች ከዋርካ ስር ተቀምጠው የሕግ ጉዳዮችን ማየት የሚጀምሩት ከኢሬቻ በኋላ ነው። አንዳንድ ቦታ በዓሉን የችሎት መክፈቻ የሚሉትም ለዚህ ነው። መደበኛ የሚባሉት ችሎቶች በክረምት ወር ተዘግተው የሚከፈቱት የብራ ወር መግቢያ ላይ ነውና፣ ሶስተኛው ከብቶች ጨዋማ ውሃ የሚፈልጉበት ወቅት ነውና ይህን የሚያገኙበትም ነው። ወደ ሆራ ስምሪት የሚያደርጉበት ነው ይባላል። ይህም ለከብቶች መራባት የሚጠቅም መሆኑም ይነገራል። የመጨረሻው ዋናው ሁነት የመተጫጨት ወቅት መሆኑ ነው። አንዱ የኦሮሞ ጸሎት ዘር አብዛልን ነውና ልጃገረዶች እንዲሁም ቄሮዎች ማለትም ያላገቡ ወንድ ወጣቶች ከእድሜ እኩዮቻቸው የሚተያዩበትና ለፍቅር የሚተጫጩበት ነው። በዚህ የተነሳ አመቱ ዞሮ መምጣቱን የበለጠ የሚያደንቁትና የሚወዱት እነዚህ ሴቶችና ወንዶች ሳይሆኑ አልቀረም። ታዲያ የዘንድሮም የ2017 የኢሬቻ በዓል በዛሬው ዕለት ማለትም ቅዳሜ
መስከረም 25 2017 ዓመተ ምህረት በአዲስ አበባ ከተማ ሆራ ፊንፊኔ የሚከበር ሲሆን በነገ ዕለት በደብረ ዘይት ደግሞ ሆራ አርሰዲ መስከረም 26 2017 ዓመተ ምህረት በደማቁ ሁኔታ ይከበራል። በገ አያነ እሬቻፍ ጌሰን አያነ ጋሪ ልካም የእሬቻ በዓል ሆራ ፊንፊኔ